TDF እንደገና መልሶ ከተቆጣጠረ በኋላ ከራያ ሰው አላፈናቀለም አላፈናቀለም ከቆቦ ፈርተው ሆነ ቆቦ ቆቦ አልገደለም በመቶዎች የሚቆጠሩ የቆቦ ነዋሪዎችን አልገደለም እኔ ልንገር አንድ ነው አይደለም ማታውቀው ነው ካላወቅ መረጃ ከሌለ እሺ መረጃ አለ ልንገር አይደለም ስሜት መከላከል የለበትም እኔ አሁን ማወቅ የፈለኩት ራያ አሁን ባለው ነባራዊ ሁኔታ ራዩማ ሆኗል ወይ ራሱን ብሄር አርጎ አይደንቲፋይ ማድረግ አጀመረም ወይ የራያስ ያንድ ብሄር አካል ብቻ ተደርጎ መታየት የለበትም የአማራ ብሄር ወይ የትግራይ ብሄር ወይ የኦሮሞ ብሄር ተብሎ መፈረጅ የለበትም የራሴ ብሄር የሚለውም የለውም ሌላ ቋንቋ ይናገሩ ነበር የሚል በታሪክም የተመዘገበ የለም ከትግርኛ ውጭ ተናግሯል የሚል የለም ባጭሩ ምንድነው የሚሉት የራያ ህዝብ ስቃይ ውስጥ ነው ያለው በሁለት ትላልቅ የፖለቲካል ኤሊት ምክንያት አንደኛው አንደኛውን ያባረረ ሌላኛውም እንደዛው ያደረገ የሚል በጣም ግልጽ ሆነ መልኩ ጥያቄ እየተነሳ ነው ያለው ትግራይ ብሔርተኞች ራያን መሬቱን ነው የሚፈልጉት እነቱ ለመናገር በግልጽ መታወቅ ያለበት ሂዱ ኮይሏቸዋል የራያ ህዝብ በሰላም ሊኖር የሚችለው ምን ሲሆን ነው ራሱ ራያ ብሎ የሚገልጸው የራያ ህዝብ የፍላጎቱ መጠየቅ አለበት የአማራም ይሁን የትግራይ ፖለቲከኞች ይሄን ቆም ብለው ማሰብ መቻል አለባቸው ለምንድነው የራያ ህዝብ እንዲህ አይነት ሬዚስተንስ ያመጣው የራያ አስተዳደር ከሰሜን ኢትዮጵያ በተለይ ከዚህ ከአጼ ከሚተዳደሩት በተለየ መልኩ ኢጋሊቴሪያን አይነት ኔቸር አለው ለምሳሌ የጦር መሪዎች 12 አሉ የፖለቲካ መሪዎች 12 አሉ 24 ሆኖ ነው ራሱን የሚያስተዳድረው እንጂ ልክ እንደሌሎቹ የኢትዮጵያ ሰሜን ኢትዮጵያ አካላት የራሱ የሆነ ንጉስ ራሱ የለውም ወያኔ ቀዳማዊ ወያኔ እንቅስቃሴ ራሱ በስም የሚጠራ አንድ ሰው ሳይሆን በጣም ብዙ በስም የሚጠሩ ሰዎች ናቸው የሚመጡት የሚል በምንም መልኩ ከዛ ጋር አይገናኝም የሚል መጨረሻ ላይ ዶክተር ሲሳይ የሚያነሳሉ ግን ተስፈክሮስ ይሄንን ሁሉ ጠቅለለ ቀድም ያነሳውትንም ጨመረ ማብራሪያ እንድትሰጥልኝ እሺ አመሰግናለሁ እንትን ጥሩ ነበር ለመሰለ ታሪክና ፖለቲካ አብሮ ሲቀላቀል ጥሩ አይሆን አንዳንድ ጊዜ ፋክቱ ላይ የኔን ይሄል ትንሽ ቢገፋበት ዶክተር ጥሩ ነበር ምክንያቱም ታሪኩን ካወቀ ፋክት ላይ እንትናትል ከዛ ኢንተርፕሪቴሽን ትርጉም ላይ እንትንትላለ እና አንድ እንትን ልበልለት አሁን ደውዓ ምን እንደሆነ አይታወቀው ይላል ሁለት ነገር ኮትላርክ አንደኛ ፕሮፌሰር መርዕድ ጥናታቸው ላይ ዘ ትግርኛ ስፒኪንግ ደውዓ ሃርድሊ ኤኒ ኢንዲኬሽን ቱ ሊንክ ዘም ዊዝ አፋር ይላል አፋር ጋር ምንም ያገናኝ የለ ዘ ትግርኛ ስፒኪንግ ደውዓ ከዛ ሌላው የታሪክ ምሁርና እዛ ራያ ዘወላይ ደግሞ በጣም ጥልቅ ጥናት ያደረገ ዶክተር ነጋ መናስወ ደግሞ ምን ይላል እዛ ላይ ዘ ደውዓ ኔቨር ዩዝድ ኤኒ አዘር ላንጉጅ አዘር ዛን ትግርኛ ይላል ምንድነው በዝም ብሎ ታሪክ ላይ ምን መሰለን የሚቸገረው አንደኛው ኢምፕሪካል ኤቪደንስ አለ ፋክት ሁለት ሰዎች አስተያየት ይሰጣሉ ሰዎች ሃይፖቴሲስ ይሰጣሉ አራት ደግሞ ትርጓሜ ይሰጣሉ እኔ አሁን ፋክት ላይ ነው የምናደርገው ምን ይሆናል አንዱ የሰጠው አስተያየት ለሚቀጥለው ሲጽፍ ፋክት አርጎ ይጽፈዋል አሁን በደውዓ ላይ ሌላ ቋንቋ ይናገሩ ነበር የሚል በታሪክም የተመዘገበ የለም ከትግርኛ ውጭ ተናግሯል የሚል የለም ይሄ ከዛ ሌሎች ምን ይላሉ ለምሳሌ አንዱ ምናልባት ፕሮባብሊቲ ይልና የእንትን ይኖራቸው ይሆናል ኩሽቲክ ይኖራቸው አሁን ፕሮባብሊቲ ነው ይሄንን እንደ ፋክት ልትወስደው አትችልም ስለዚህ ይሄ በዚህ የተደመደመ ነው እንትኑና ለምንድን ነው ታሪክ ያልኩ እኔ ማነሳው አመተ ምህረቶቹ አስተዳደራዊ ታሪክ ሰዋራ ይታል 1923 1933 1935 1937 1949 ፒርስ የፒርስን ማስተዋሻን በቀዋል ከመን ለመንልን አለኝ ፒርስ ሁሉንም ተጠይቀኛል ችግር ይስከተል ፒርስ ይሄ ላንጉጅ ነው እሱን ለመልስ ለግረ መንገድ ምን ይላል ፒርስ ወደ አዘው ሲሄድ ሲጎበኝ ዲያሌክቲካቸው ትግርኛ ይችላል ያው የራስ ወልድ ስላሴ ጓደኛ ነው የቅርብ ጓደኛና ወዳጅ ነው እና ቋንቋቸው በደንብ ስላልቻልኩት ብዙ ላወራ አልቻልኩም አሁን አንድ የውጭ ዲያሌክቲክስን የቀበሊኛ ዘይን ይችላል ብለህ ትንሽ ያወራው እኮ ትግርኛ ስለቻለ ነው
እና የዳይሌክቲክስ ነው ስም ያጋጠመውና ችግር የለው ሁለት አጃቢዎችም የመጡ ትግርኛ ተናጋሪዎች ራያ ላይ ሲደርሱ ዶባዎች ጋር መግባባት እንዳቃታቸው ጽፏል አይልም ኮታርግልኝ አይልም እኔ ስላልኝ ነው እንቱ ይሄው ነው ኮታርግልኝ ነው አይ ሱቶ ያንተን መጽሐፍ ተው እዚህ ዳ እና ያንተ መጽሐፍ ነው ታማኝ እሺ ለወደ ጥያቄው ቀልደኛ ነው ያ ምንድን ነው ايه رايا رايو ما بارتي ياكو قدام لت لانساو بيه اندو بس فيسبوك لاي صفيوال رسج هاي ان كالمطام بلاچو انانته دستنيا سلالوناچو نو انجي كالتقلاقلن بدو بتام دغاغمو طيب دسي لهينا انيا منور نبا اللبن عربي باهون بتراچو دسي لهي وداجوچي ناچو ويتوصلت وداجوچي جن ازي ازي وييت لا يالنيا مدرج يلبتن بلو بين لمن الغابسكاچو ወዳጆቼ ናቸው ለምሳሌ ዶክተር ሲሳይ ግን ሁለታችን ይዋጣል የጊዜ አው የጊዜ ጉዳይ ምክንያቱም ቁጥር በበዛ ቁጥር አቃጭ ወዳጆቼ ናቸው የትግራይ ትግራይ ነው ሌላ ጊዜም እኮ የትግራይ ልጆች አይደሉም አይ ለኔ ሰዓት እንት እንዳታረግብልኝ ራያ ራዩ ማሚለውን መሰለን አሁን ባለፈው አኩራፊዎቹን አማራ ያደረጃቸው ይያሉ ያደረጃቸው አንድ ቤስት ምሳሌ ትግራይ አይደለም እናም ብለው ብዙ ጽፏል አንዱ ምን አረጉ መሰለ የታቸው መረሳም ይባላል ለአለማጣልች ሂስቶሪያ እና ፕሮፌሰር መረድን ኮታርጎ ምን ይላል ደውአ ዘይ ወር ትግሪያስ ኖት አፋር ይላል ከዛ ወር ምትለዋል ኔዘር ብሎ በስክሪፕት ተጻፉና ከዛ ኖት ምትለዋል ደሞ ኖር አልጉና በስክሪፕት አለ ፔፐር ማንም ሄዶ እንትን ማየት ይችላል 6 ኪሎ ከዛ ጌታቸው እንዳለው ትግራይ አይደሉም ይላሉ እንትን ይላሉና እንተዋው ራያ ራዩማ አማራ አዳራጅቷቸው ትግራይ አይደለንም አሁን እንትን ያያልን የቆዩት ቤስት ኤግዛምፕል አሁን የብልጽግና ትግራይን ወሮ ሲቆጣጠር አማራ አይደለም ማለት አየ ለጊዜው የአማራ አጀንዳን ሲያቋየ ሲያደርጉ ቆይተው እኛ አይደለንም በትግራይ ውስጥ ልዩ ዞኑ እንደው እንጂ መሰጠት ያለብን ያልነው እኛ አማራ አይደለንም ብሎ መጡ አማራነን ብሎ አይደንቲቲያቸው ለትግል ብለው ህዋትን ለመበቀል ብለው የአስተዳደር በደላቸውን ለመበቀል ብሎ ከአማራ ጋር ይጠጉና በኋላ እንዴት እንደሚጣሉ ቤስት ምሳሌ ነው ራያ ራዩ ራያ ራዩ ማምን ማለት ነው አማራዎች ለምን ይሄንን ተከሉት ራያ ማለት ኦሮሞን ኤግዚስታንስ አዘወላ የኦሮሞን መኖር ኡቅና ለመስጠት ነው ጣሊያን ራያ ብሎ ራያ አዘወ ያለው የተወሰኑ አካባቢዎች ስለነበሩ ስለዚህ ራያ ራዩ ማምን ማለት ነው ኦሮሞ አንድ ነው ማለት ነው አይደል ነው አይደል ራያ ቆዩ ራያ ያው ራያ ነው ራያ ሌላ ማንነት የለውም ራያ ኦሮሞ ነው ማለት እኮ ራያ ራዩማ ማለት ራያ ያው ራያ ነው እሺ ራያ ነው ራያ ማለት ራያ ራዩማ ማለት የራያ አካባቢ አንድ ላይ ሲጠራ ወደ ዘመጣለህ እኮ ያው ራያን አንድ ነው መጀመሪያው ትርጉም ነው መጣለ ራያ ለምንድን ነው የመጣው ጣሊያን ኤግዚስታንቻቸውን እዛ መኖራቸውን ዕውቅና ለመስጠት ራያ አዘዋለው ከዛ በፊት ራያ ራያም ይባል የለም ምን ይላል ቀድም እንዳልኩ የትሪሚንግ ሀማንተ በአልቫሬዝ ብለ ይጠቀስከው ራሳቸው ኦሮሞዎቹ እዛ ያሉት ራያ መባልን ይፈልጋሉ ትግራይዎች ግን ምን ይሏቸዋል አዘዎ ይሏቸዋል ያዘዎ መሬት ላይ ስለሰፈሩ እዛ በተቆጣጠሩት ቦታ ምክንያት ይል ስለዚህ ማንን ዕውቅና ሰጠ ይሄ ራያ መባልን መፈልጋቸው ጣሊያን ስለዚህ ይሄ ከትግራይ ጋር ግንኙነት የለው ማለት ነው ራያ ራዩ ማለት ምንድነው አንደኛ የትግራይ አይደንቲቲው ምን ታደርጓል ተፈዘዋል ማለት ነው ከትግራይ ታላቅቀዋል ከዛ ቀጥለ አሁን ዶክተር ያው ካማራ የመጡት አማራንና ራያ ራያ አይሆንም እንዲሉ ማለት ነው ይሄ ማለት ነው ብሔር አይደለም አሁን ምንድነው ለብሔር የሚሆነው ቋንቋ ነው አለ አንዱ ትግርኛ ተናጋሪ 84.17% ትግርኛ ተናጋሪ ከቅርታ ጋር ፍቃድ ያሁኑ የደርጎ ደግሞ ፍቃድልኝና አንዴ ቆይ አንዴ የፕሮፌሰር መረድን ቆይ በእናትህ ኮትላ አይደለም ቆይ እንጂ ለምን መሰለህ የመረድ እኮ አመጣሁልህ አይደል ችግር የለም የመረድን ቆይ አንድ ምሳሌ ላንሳለ ስለ ራያ ያለውን አንዴት ነው 3-4 መስመር ልጅ ፕሮፌሰር መረድ ወልዳረጋይ ቀደም ሲል ስለ አካባቢ በጻፉት መጽሐፍ የተከስ ነው ማለት ነው በጣም ለምንና ሜዳማ በሆነውና ከዋጅራት በስተደቡ የሚገኘው ያዘቦ ደባዊ ክፍል ቀደም ሲል ከብታሪቤዎች ኖርበት ነበር እነዚህም ከብታሪቤዎች ደባዎች በመባል የሚታወቁ ህዝቦች ሲሆኑ በደቡባዊ አዘቦና ምስራቃዊ ቡና በተለይም ባንጎትና ቀዳ አካባቢም ተሰራጭተው ይኖሩ ነበር። ይህ ቦታም የዘውብል ተራራን ጨምሮ በዙሪያው የሚገኙትን ሜዳማ አካባቢዎች ያካትታል ይላሉ። ግዳን ምስራቃዊ ግዳን የራያ አካባቢ ከራያ ጋር ያለውን ቅርበትና የዛ አካል መሆኑን ፕሮፌሰር መረድ ይመሰክራሉ። ስለዚህ ግዳን
እንደውኔ ከዛ አልመጣሁም እንጂ ዛም ቋብ መጣ የራያ ካል ነኝ ማለት ነው ግዳን ራሱ በከፊል የራያ ካል መሆኑ መታወቃለበት ምን ሆነ መሰለ እሷን ልመስል ስለት ያው ስለተሸማኝ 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 እንት ልበል ምን ሆነ መሰለ አምደጽ ይሄን ይሄ ደውዓችን ከወጉ በኋላ ወደ እጁ እና ንግድ መስመሩን ለመጠበቅና የእጁ ለመከላከል የደውዓ ሙስሊሞችን ወደዛ እንዳይሄዱ ይሄ ንጃና ሞራ የሚባሉ ቀዳም የሚባሉ አካባቢ ወታደራ ጋሪሰን አሰፈሩ አንዱም እንትኑ ነው ያን ጋሪሰን ቀዳ ላይ ነው የሰፈረው አይደል በየጁና በአዘው መሃል ማለት ነው ያ ቀዳ ህዝቡ ነው አሪማን ነው ደውዓ ነው ከሄድክ ከፈለክ ልኮት ላድርግ ይችላል አንተ አንበዋው ይሆናል የፈቃዱ በእኛ ማለት ነው ስለዚህ የቀዳ ነዋሪ ደውዓ ነው ወታደር ግን ምን ሆነ ጋሪሰን እዛ ለማን የጁን ለመከላከል አንጎት አሁን ሁለት ወረዳ ናቸው አይደለም የጁ ሀብሩና ማን ናቸው ጉላላፍቶ ጉላላፍቶ እነዚህ ናቸው የጁ ማለት አንጎት ይባል ነበር የጁ የተባሉት አይዘው ኦሮሞ አይደሉም ከኦሮሞ በፊት ነው የመጡት ከሽዋ ስለዚህ ያንን ለክርስቲያኑን ለመከላከል እና ንግድ መስመሩን እዛ ወታደር ስላሰፈሩ ነው ይሄን ፕሮፌሰር የቀዳን እንትን የተለየ ግዛት አስመስለው እንትን የሚሉት ህዝቡ ግን ደውዓ ነው የወታደር ጋሪሰን ሰፍሮበት ስለነበር የጁ እንደመከላከል ነው አይ ዶንት ኖ እንትኑ አድርገብኝ እንዳይሆን ኤኒዌይስ ይሄንን ምንድነው ሴንሰሱ በደርግ ጊዜም ምንድነው ትግርኛ መሆናቸው ምን ያደርጉ ቁጥሩ እስኪ በየወረዳው እስኪ አንታ ካለ ኮታ አድርገው ነው ምን ያደርጋል መሰለ እኔ አሁን የትኞቹን መሰለ ያየሁት ወደዚህ ወደ አማራ የነበሩት በደርግ ጊዜ ሲያጠና ምን ይላል ብሔረሰቦችን ወደ አንድ ማሰባሰብ ነው አንዱ የአስተዳደሩ ይሄ ቀደም አምስት አስተዳደራዊ ግዛ 25 ምናምን የተባለው ማለት ነው እሱን ለማቋቋም ስለዚህ ያንን ጥና ሲያደርግ ምን ይላል ወደ ራያ አዘቦ የመመለስ እንኳን ቢኖርባቸው መታየት ቢኖርበት ይላል ደርግ ነገር ግን በዛ በወሎ ክፍለ ሀገር እንዲቆዩ አስተያየት አለ የአጥኞቹ ማለት ነው በደርግ ጊዜ ያጠኑት ነው እንጂ ፊገሩ ያሳያቸው ትግራይ መሆናቸው ነው ምክንያቱም እዛ ምን ይላል እዛ ያለ አጎውና ኦሮሞ ራሱ ትግርኛ ለምዷልና ከትግርኛ ጋር ተዋደዋል ነው የሚለው የደርግ ጥናት ኢህአዲግ በዛው ለሄድል 1984 ክልል ሲመሰረት እኔ ፔፐር ሰራ አንደርግራጁዌት ነበርኩ 6 ኪሎና ጠይቂያቸዋለሁ ምንድነው ያረጋቸው ሶስት ነው መሰረት ያረጉት አንደኛ የትርሚንግሃምን ላንጉጅ ዲስትሪቢዩሽን የሚለው የማፕ አለው አይደለም እዛ ያለው ትግርኛ ተናጋሪና ኦሮሞ ተናጋሪ ነው የሚለው ኦሮሞዎቹ ደግሞ አሲሚሌትድ ሆነዋል እንጂ ለነገርህ ነው ቃ ሪያኒ ያጠናው እኮ እንትኑ ነው እንዳለ አዘወራ ያዘው ማለት ነው ትግርኛና ኦሮሚያ ተናጋሪ ነው የሚለው ኦሮሞ ራጃ ራሱን ችሎ ነው የተጠናው አይደለም የእንትዳ ኮነም ለትርሚንግሃም ኮነም ለማፑን ማፑን ትግርኛና ኦሮሚያ ተናጋሪ ናቸው እንጂ አማራኛ የለም እዛ ኦሮሞዎቹ ደግሞ አሲሚሌትድ ሆነዋል በዛው ወቅት ማለት ነው አንድ ሱን ነው የተጠቀሙት የትሪሚንግሃም ሁለት ደርግ ያጠናው ሴንሰስ ሶስት የኢትዮጵያ ብሔር ብሔረሰቦች በደርግ ጊዜ ያጠናው ለምንድነው ቆቦ ያስቀሩት ወደ እንትን ዲሞግራፊካሊ አማራ ትንሽ የበላይነት አሳይቷል ለምንድነው ስሜን እንትን ያደርግ ስሜን ትግራይ ነው አይደለም ያልከው ባይዞ ሶሪ ቀደም ልቃወም ነበር ስሜን በየዳን ደባርቅ ጃናሞራ በሙሉ የትግራይ ግዛት ነው እና የስሜን አውራጃ ነው የጎንደር እንዳይመስል በየኖር ቴገጣይቱ በየዳናቸው ተወልዳቸው ራሱና ከማራዳ እዛ ነው ትግሬና ያልካቸው ባለፈው ትግሬናቸው ያልካቸው ቴገጣይቱ ቆይ ብጡል ኳልኩ ብጡል ኃይለማርያም ገብራልኩ እኮ በኦሮሞ በእናታቸው በኦሮሞ የጎጃም አለባቸው ከአማራ ጋር ምንም ያገናኘ የላቸው እና የስሜን ተወላጅ ናቸው እንጂ የጎንደር አይደሉም ስለዚህ ይሄንን በሶስቱ ነው ኢሃዲክ ያደረገው ለዛም ነው አማራ አሲሚሌትድ ይሆንባቸው የትግራይ ግዛቶች ቆቦን አስቀረ በዚህ ደግሞ በመራብ ደግሞ ምን አደረገ ሲሜን አውራጃን ከጸገዴ የተወሰነው ከጸለምት ደግሞ የተወሰነው ወደ አማራ አስቀረ ኦሬዲ ምን አድርጓል ዲሞግራፊ የህወሓት የትግል ዘፈን እኮ በ1983 ይወጣ ምን ይላል ወደ አማራ ሲቻገሩ ልጃቸው ታጋይ ሆኖ የአማራና የትግራይ ሪሌሽንሺፕ እንትን ለማድረግ ትግርኛ እየሰባበሩ የሚያወሩ የሚዘፍኑ ታቆ ይሆን ወይና የሚለው ምን ይላል ለምስታቸው ሲሻገሩ ይሄን የተሻገርነው ወንዝ ታቀዋለሽ ወይ አላቆም ሲሉ አልውሃም ላሽ ይባላል የትግራይ ወሰንሱ በዛውም የህወሓትን ልምጣል እኔ ወደዚህ እዛም እየረገጡ ስለሆነ
የህወሓት ማኒፌስቶ ምንድነው የሚለው የሚለው ነው እንግዲህ ህወሓት ማኒፌስቶ ያወጣው 1968 ነው የካቲት 12 እስከ 13 እስከ 14 በተደረገው ስብሰባ አመታዊ ክብረ በዓሉን ሲያከብር ማለት ነው አመታዊ ክብረ በዓሉን ሲያከብር ምን ይላል የትግራይ ወሰን ትግራይ ዲፋይን ያደርጋል የትግራይ ህዝቦች ከዛ በፊት ስላሉት ሁለቱ ግን ማበረገስግስቲና ታታ እነሱን ተከና መልካም እንደው ከንትን ልምጣል እነሱ ናቸው ወያኔ ያለላቸው እነሱ አስፕሬሽን አልነበራቸው አስፕሬሽኑን ያመጣው ካርታ ውስጥ ቀላቅሎ የዚህ ወያኔ ሲባል ነው የሚለው ነገር ነው አዎ ነው ጥሩ አስተዋስከኝ ከንትን ልም ቆይ ቆይ አንድ ነው ወያኔ ቆይ እንትን ነው እቺ መጣለ ችግር የለው ከሊበራል ፕሮግሬሲቭ ፓርቲ ሊሄድልህ ትግራይ ትግርኛ አሁን የኤርትራ የነበረው ሊበራል ፕሮግሬሲቭ ፓርቲ ራስ ተሰማ አስበረው ነበር ቸርማኑ ትግራይ ትግርኝ ነበር እንትናቸውና እንግዲህ ሹዋ አጼ ምኒልክ ሸጣውናል ኢትዮጵያውያን አይደለም አላሉ ሸጣውናል የተሸጠቃይ መልስም ካሁን ወዲያ ከኢትዮጵያ ጋር እንሆንም ብለው ትግራይ ትግርኝ አሉ እና ይሄንን ኢማጂንድ ኮሚኒቲ ይሏል አንዱ የትግርኛ ጻፊ እንደው እና ኢማጂንድ ኮሚኒቲ ዓለም ሰገድ አባይ አንበባው የሆነ ዘጅልት እንትን ኢማጂን ኮሚኒቲ እንትን ሲያደርጉ ምን ያደርጋሉ? ከየትግራይ ትግርኝ ወሰን በደቡብ አልውሃ ምላሽ ነው ይላል። በምዕራብ ደግሞ ይሄ ምዕራብ አሁን ነው የምንለው ቋንቋ ወልቃይት ጸገደን ስሜንን ጸለምትን ይላል። ይሄ ዲፋይን ያደርጉታል እነሱ። እንደገና ዘ ሞስት ትግራይ ናሽናሊስት ደግሞ ግንባር ገር ለሐድነት ትግራይ ግጋሐት የሚባል ህወሓት ያጠፋ ማለት ነው። እሱ ደግሞ ምን ብሎ ተነሳ ትግራይ ትግርኝ ብሎ ከሊበራል ፓርቲ እኔ ጠይቄያቸዋለሁ ግንኙነት አናቅም የነሱን ሊትሬቸር አልወሰድም እነሱ የሚሉት የዮሐንስን ትግራይ ነው የሚሉት እና እንደዛ ሲያደርጉ ይሄንን ስሜን ምን ነው አሁን ምን ላቸው ሐሞራ ወልቃይት ጸገደ ጸለምቲ ስሜን ማለት ነው እነዚህን ከዚህ ደግሞ አልውሃ ምላሽ ብሎ ዲፋይን ያደርጋሉ እነሱ ህወሓት ባይዘወይ መታወቂያ አለ ኢንፍሉዌንስድ የሆነው በግጋሐት ነው ግንባር ገር ለሐርነት ትግራይ ጽሑፍ ነው ምክንያቱም ዛ የጻፋቸው ነገሮች ያስተውቃሉ ኢንፍሉዌንስድ መሆን ህወሓት ደግሞ የመጀመሪያ ማኒፌስቶ 68 ሲያወጣ ምን አለ የትግራይ ህዝብ የትግራይ ክልል ህዝብ ይላል ሪፐብሊኩ አፋር አገው ለምንድን ነው አፋር ቀድም ያልናቸው ሶስት ወረዳዎች ስላሉ ማለት ነው አገው ደግሞ አዎ ጠልጣል ነው የሚባል ከአፋር ፕሮፖሩ ይለያሉ ጠልጣል ፕሮፌሰር መርዕድ ከትግራይ ጋር ነው የጎሳ ግንኙነታቸው ይላሉ እና ዋግና ላስታ ስለነበሩ ደግሞ ከትግራይ አገው ትግራይ ላይ ዲፋይን ያደርጉታል ከዛ ወልቃይት ጸለምቲ ብለው ዲፋይን ያደርጉታል ይሄን እንደው ህወሓት ማን ሌስ ያረጋል እንዳጼ ምኒልክ ኤርትራን አያካትተው እንጂ ይሄ ሁሉ ክሌም እንትን ያረ የትግራይ ህዝብ ለማታገልም በኋላ የሽጎያ ላይ በዛ ማኒፌስቶ ጠገዴን አያካትተው በእናት አለው ጠገዴን አያካትተው አልኩኮቶ ኤኒዌይስ እንዳታቆራርጠኝ ማኒፌስቶ አሁን ለምሳሌ የስልጣና ማቴሪያል አለው የሽጎያን የሚባሉት የገበሬ ካድሬዎች ለማሰልጠን ነው ግን ባጭሩ ከዛ በፊት የነበሩት ማበረገስገስቲ ዳታታ የላቸው መደር ወያኔ የታህት ኮና ያልኩ ይሄ ታህት ማኒፌስቶ ይሄ ነው የራያንም ያካትታል ታዲያ ራያ አገው ኳልኩ ላስታና ዋግ የትግራይ ስለሆነ ሂስቶሪካሊ እስከ አጼ ምኒልክ የትግራይ ናቸው ላስታና ዋግ እሱን እንኳን አገው ብሎ እኮ ጨምሮታል አፋር ሶስት አፋር ባይዘው ወይ በታሪክ ኢህአዲግ ነው ወደዛ ያወሰዳቸው ዶክተር ቀድም እንደዛ ታንክ ዩ ያስተዋወስከኝ በአፋር በኩል በመስራቅ ትግራይ ወሰን አያስቀምጥም ያ ማኒፌስቶ በሰሜን በመራብ ህዝቦች ነው የሚጠቅሰው ህዝቦች የመስራቅን አያስቀምጥም ቀልጣል ይላል ቆዩ በእናታችሁ ልጨርሳ ኖ እየጨረስን ሄድ አሁን ምንድነው እኔ ያልጠቀስኳቸው አለ በመሐል እየገባችሁ በእኔም ሙሉ መልእክት ለማስተላለፍ ቃል ቢ እሱንም አሰጠልና አሁን እኮ የጥያቄና እናንተ ጣልቃ ገብነቶች እትራ እኮ ጥያቄና መልስ ነው እኮ ኤኒዌይስ የያደ የእንትኑ ይሄንን ሄጃለ አጼ ዮሐንስ ልናንስ አንድ አጼ ዮሐንስ ቀደም እንዳልኩት ሳይነግሱ ትግራይን ሲያስተዳድሩ ዮሐናው የመሸፈቻ ማከላቸውና ማህበራዊ መሰረታቸው አዘው ነው እንዳልኩት ዘውል ቆቦን አላማጣን የመሰረቱት ንጉሰ ነገስ ሳይሆን ስለዚህ ማከላቸው ዛን ምን ግን ሆነ በኋላ ከነገሱ በኋላ የግብጽ ወረራ መጣ አይደል ከዛ የሄጁ የእስልምና መምህራን የተሄዱ ወደ አዘው ሄዶ እስልምናን ፋንዳሜንታላይዝ ማድረግ ጀመሩና ቤተክርስቲያን መናምስ ማቃጠል ሲጀምሩ ከዛ ወደ ሙቭ አደረጉ ወደ ሐሸንግ ማከላቸው
هيك هزوجا على تجاجم كماجا نزي هاي ما نتمهران بحالهم ولا يالكوا بيزوي برو ميدا دلهم برو ميدا سلام مسلمين أي توصل نوساني عليهم سلام كريستنا نيني نبرني سنت كزين دبوا براورا نو أنت سلام كساو نه يام ببي اللون أي كريستنا بدر كساو أنت قال لنا يعني أنت يطيق كنيال لنهي يسون ما مجمري ونوم ملص نبرد بي نو من مسألة عشرة ولا تيالكو أنت من درس تاسدره نو من مسألة No. يهنن عزو متي مساله كمنيليك بوحالا نو هوستايلي هونو انجي اسكا يتوسن كهيدو بوحالا ساميت دارغو عزو انتنو دوعا منام تداكمو عمصال نبربت هي يجو مسلم اسلمنا ممهران ود عزو هيدو تشاغرو يا ماستمار سي جمرو نو چغير يفطرو كايليتوننا 12 ميبالاي نبرو يا مجمريا لاي اوروموچو بزي بوغوسا بوغوسا مري 12 يوغو سامري وشنا كذا عند عطاق علي مرينة براكة السودومو تتارينتو لرسول سلاسي نبارو وبزانجزي مالتنو ليلاو انجدي اني من اللي اللون ديموغرافيا اللي استردار اللي هو التاريكا اللي كذين ننوات انشل ما دل يهين دزين دزي اي بالا هون سينسس تكايدوان ينبر هستوريكال يهزوو چمان النت ايتنا هنن political statement يادرغن سايحون فاكت يتدغف نو كلهم نجر مهوني ያለበትنا አሁን እነዚህ ትግሪ አይደለንም ምናምን የሚባለው አማራ አድራጅቷቸው አሁን ከአማራ ጋር ተኮራረፉ እኛ አማራ መሆን አንፈልግም ሲሉ እነሱ ባሉበት እናወራ ነው በፍጹም አይ እኔ ይሄን እኔ ስለማቅ ትንሽ ነገር አይደለም ደሬ ቆይ እኔ እኮ አልጨረስኩ አንዳንዴ ስንነስኮ የዛሬ እኮ እንደፈለጋ ስማጥፋትም ስለማይገባ ቆይ የራያ ማነት እሺ በሰዓት ሰዓት ይሰጠኝ አሁን ለምን ያለው መጨረስ በነገራችን ላይ የዚህ የዛሬው ጫውታ ህግ አይደለም እስከምትፈልገው እንደፈታ አይ የተጠየቁትን ሁሉንም እንደማለት ነው 20 ደቂቃ መጨረሻ ላይ በነገራችን ላይ ሁለታችሁ ማያ አሁን ምንድነው እናደርገው የራያ ህዝብ 3 ደቂቃ ውስጥ አይታይ የራያ ህዝብ በሰላም ሊኖር የሚችለው ምን ሲሆን ነው ራሱ ራያ ብሎ የሚገልጸው ምን ሲሆን በሰላም መኖር ይችላል ለዚህ ህዝብስ እናንተ ምንድነው የምትረዱት ኤሊት ናችሁ የህዝብ በሰላም እንዲኖር እድገት እንዲኖረው ከአማራም ከተጋሩም ጋር በሰላም በተፋቅሮ እንዲኖር ለዚህ ምንድነው የምትረዱት 3 ደቂቃ ውስጥ እቺ ነገር ነው እሺ አመሰግናለሁ እኔ አንድ ነገር ብዬ ለለፍ የራያ ማነት አስመላሽ ኮሚቴ በአማራ ፖለቲከኞች የተደራጀ አይደለም ይሄ መስተካከል አለበት ባህር ዳር ሆነው የሚልኩት ምናምን የሚባለው ነገር በጣም ስተት ነው ምናልባት ትግራዮች ያደርጉት ስለነበረ ነው የትግራይ ማነት ኮ አስመላሽ ኮሚቴ ተብሎ ኮሚቴ ተቋቁሞ ነበር በክልሉ መንግስት የወልቃይትንም የራያንም ምናምን ባላንስ ለማድረግ ማለት ነው በጣም አሳፋሪ ነገር ነው ይሄኛው ግን የራያ ህዝብ የራያን ጥያቄ ያነሳው የራያ ማነት አስመላሽ ኮሚቴ በራያ ለሂቃን ተነሳሽነት በራያ ለሂቃን የተደራጀ አሁንም ድረስ ከዛ አልፎ የራያ ራዩማ ዲሞክራሲያዊ ፓርቲ የሚል የተቋቋመበት ነው እንደውም አሁን ላይ ለምሳሌ ከመጀመሪያው ጀምሮ ይሄን ግልጽ አድርጎ ነው የወጣው ስለዚህ እሱ አልቋል አኖ አይ ይሄ ግምት ውስጥ እንዲገባ ስለፈለኩ ነው የራያ ሁለተኛ ቆየ ወደሱ እየመጣው ነው ቆየ የተነገርኩ ስለሆነ ያለኩ የራያ ህዝብ ከትግራይ በቃ እሱን ይያልኩ አትድገም አማራ ጋርም ያ በሰላም ሊኖር የሚችለው በደስታ ሊኖር የሚችለው እርሶ ምንድነው የሚመኙለት ምን ቢሆን ነው እንዴት ይረዱታል ይሄና ወደሱ ኮ ነው እየመጣ ነበር ግዜን አጣባከለ እየደገም ስለዚህ ነው አይደለም እሺ የመታረም ያለበት መስተካከልም ያለበት ነገር ስለላለ ነው የራያ ህዝብ በሰላምና በተረጋጋ ሁኔታ ሊኖር የሚችለው ምን ሲሆን ነው የሚለው ጥያቄ የራያ ህዝብ ፍላጎቱ መጠየቅ አለበት እንዲወስን በራሱ ጉዳይ ላይ ራሱን በራሱ በማስተዳደር ሂደት ማንነቱን በመወሰን ረገድ የወደፊት ዕጣ ፈንታውን በማሰብ በኩል የአማራም ይሁን የትግራይ ፖለቲከኞች ይሄን ቆም ብለው ማሰብ መቻል አለባቸው ለምን እንደሆነ የራያ ህዝብ እንዲህ አይነት ሪዚስተንስ ያመጣው ለምን እንደሆነ በዚህ ደረጃ እንትን ያደረገው ተደራጅቶም ባልተደራጀ መልኩም ሲንቀሳቀስ የነበረ ህዝብ ነው ስለዚህ ምን መሆን ትፈልጋለህ እንዴት ራስን በራስ ማስተዳደር ትፈልጋለህ ግንኙነት ከማን ጋር ቢሆን ይሻላል ብለህ ታስባለህ የሚለውን ለሱ ይሰጠው
እኔ ወይም ተስፋ ክሮስ አይደለም ልንወስንለት የሚገባው አንዳንዴ በጣም ያሳዝነው ነገር የዛካቢ ለምሳሌ ባለፈው ውይይትም ላይ ህዝበ ውሳኔ መደራጀት ቢችል የሚል ጥያቄ ስታነሳ ለምን ብሎም ያነሳ በራስ መተማመን የሚቸግረው ሰው ነው ህዝበ ውሳኔን የሚቃወመው እንጂ በራሱ የሚተማመን ሰው በታሪኩ በማህበራዊ ግንኙነቱ በብዙ መልኩ ራስ እንትን የሚያደርግ ወገን ለዛ ህዝብ ድል መስጠት የሚቸግረው አይመስለኝም። አንደኛ የዲሞክራሲ መርህ ነው። ሁለተኛ በራሱ በተለያየ መልኩ የሚገለጽ ነገር ነው። አንድ ህዝብ ራሱን በራሱ ማስተዳደር መቻል አለበት። የራሱን ድል በራሱ መወሰን መቻል አለበት። ወዴት መሆን እንዳለበትም መወሰን ያለበት ራሱ እንጂ ሌላው የሌላኛው ወገን ኤሊት መሆን የለበትም። የትግራይ ኤሊት ወይም የአማራ ኤሊት ወይም የኦሮሞ አሁን ደግሞ በርቀት የኦሮሞ ሊቃንም ራያ ላይ ፍላጎት የማሳደር ነገር አለ። የሰሜን ኦሮሚያ ብለው እንደውም የወሎን ጨምሮ ራያን ጨምር ሰሜን ኦሮሚያ ብለው የሰየሙ የፈረጁና ኦሮሞ ነው ብለው የሚያነሱ የፖለቲከኞች አሉ። ከኦሮሞ ፖለቲከኞች ውስጥ ሁሉም ላይ ሆኑ ይችላሉ። ስለዚህ ከዚህ የዞኖች እርግጫ መውጣት መቻል አለበት። እነዚህ ዞኖች በእያሉበት ነው ለዚህ ህዝብ ፍላጎትና ስሜት ቅድሚያ መስጠት መቻል አለባቸው። ስለዚህ ያ ሲሆን እነሱም ፍላጎታቸውን በዲሞክራሲያዊ መንገድ በተገቢው ሰላማዊ በሆነ መንገድ ሐሳባቸውን ሊገልጹ ይችላሉ። እዛው ራያ ህዝብ ላይ ሄደው ሐሳባቸውን ሊገልጹ ይችላሉ። ታሪክን አጣቅሰው ባህልን ስሜትን ማህበራዊ ትስስርን አጣቅሰው እንትን መደረግ አለበት። ከዛ ውጪ ግን እኔ እስከማውቀው ድረስ የትግራይ ሰው ወደ ራያ ሲመጣ የነበረው በመህር ወቅት ለቀን ስራ ለመስራት ለገበያ ራያ ምርታማ ስለሆነ እስከ መቀሌ ማነው እስከ ኤርትራ ድረስ እንዲህ አይነት ነገሮች ነበሩ። በዚህ መልኩ ነው ማውቀው። አሁን በሌላ መልኩ በቃ በሰላም ስለመኖር ጨርሰናል። እቺን ከጨረስን በኋላ ተስፈክሮስም ሌላ ነገር ውስጥ ሳትገባ የራስያ ህዝብ በሰላም እንዲኖር ምንድነው ምትረዳው? ምንድነው ሰጀስት የምታደርገው? እሷን ብቻ በል አንድ መሰረታዊ ነገር ራያ አዘው አንድ ሰዓት ውስጥ ያልጨረስከው ሌላ ነገር አሁን ልትጨርሰት ይችላል ተስፈክሮስ? ነው ሱኮ ነው የሚሄደው። ገባይ እቺን እንዴት በሰላም እንደምትችግር የለውም ችግር የለውም። ማስመር ያለብን ራያ አዘው ከትግራይ አስተዳደሪዎች ጋር ግጭት የለውም። ሆኖ ኖሮምት ማያቀም ይሄን አንድ መታወቃለ ሲኖር ማለት ነው። አሁን ሌላ አካባቢ አስተዳደር የሚል ህወሓት ጠባቂዎችን ስለሆነ አለማጣ ከተማ ህዝብም ማለት ነው። አዎ ከትግራይ ጋር ግጭት ኖሮታ ያቀም ከትግራይ አስተዳደሪዎች ጋር በታሪክ ነው ማለት። ስለዚህ ይሄ አጼ ዮሐንስ ምናምን የሚባለው እንዳልኩ የእጁ የሙስሊም አስተማሪዎች ሄደው እንትን ያደርጉት ናቸው። እና ሌላ አካባቢ መጥተው ያስተዳድሩታ የሚባል ህወሓት ጠባቂዎች ነው። ሁሉም አስተዳደር በተወላጁ ያስተዳድር ሁሉም አሁን ምዕራብም ኮስ ነው የገጠመን። እንደርታን ብትሄድ እሱ ይላል፣ ተንቤንም ብትሄድ እሱ ይላል፣ አድዋን ብትሄድ የሌላ አካባቢ ነው አድዋን የሚያስተዳድረው። እነሱም ራሳቸው ጥያቄ ያላቸው ጠባቂ ስለሆነ በራሱ ተወላጅ ሶሻል ቤዝም እንዳይኖረው አያስተዳድርም። ይሄ ኮመን ነው ለሁሉም ትግራይ ታውቋለ እንትኑ ማለት ባልሆነ እና ከትግራይ ግጭት ለምንድን ነው ይሄ የተነሳው? በታሪክ አጋጣሚ እንግዲህ የወሎም በጌ ምድር ጎንደርም የሸዋ ነገስታት አስፋ ወሰን አልጋ ወራሽ የበላይ ጠባቂ እያሉ የነዚህ ሁለቱ ጠቅላይ ግዛት ከትግራይ መሬት ወሰዱ። ይህን የወሰዱት ሂስቶሪካል መነሻቸው ሂስቶሪካል ባክግራውንዱን አይደለም፣ ወደ ሰላም ኮል መምጣ ነው። ገባኝ። ለምን አጠብቀኝ? ኦልሬዲ እኮ የጠበቅነው ሰዓት አለ፣ አንድ ሰዓት ጠበቅን። ኖ ኖ፣ ይህንን መሰረቶቹ አድርገን ወደ ሰላም ኮል መጣልን ነው። ስለዚህ ይህንን ሂስቶሪካሊ ትግራይን ለማዳከምና እንትን ለማድረግ የተገኘውን እድል እንደ ሂስቶሪካል መነሻ መውሰድ የለባቸው። ይሄ ሰላም ለመምጣት ቆመ ሶስት ደቂቃ ነው ያለ። አዎ አዘቦን እየረበሸ ያለው ምንድን ነው? የአማራ በዚህኛው ላይ የተተከለ ስለሆነ ነው። የአማራ የመስፋፋት ነው እንጂ አዘቦ ግጭት፣ ውስጣዊ ግጭት ከትግራይ ጋር የለውም። ከነበረው ይምጣ። ይሄ ቀደማዊ ወያኔ ይባል የአፄ ኃይለ ሥላሴ ሹመኞች ናቸው እንጂ የትግራይ እንትን አይደለም። ከትግራይ ጋማ ሆኖ ወያኔን አስነሱ። እንደርታ ላይ የተነሳው እኮ አንድ ላይ ሞቢላይዝ ሆኖ የእጁ እኮ ምን ሆነ አዘቦን ለመውጋት ዘምቷል። ስለዚህ ይሄኛው መነሻ መደረግ የለበት። አሁን እንዳልኩ የአማራ ሁለቱ ወረዳዎች ወደ ወሎ ሲሆኑ ወደዛ ህዝቡ እየመጣ እየመጣ እንትን ሲመጣ አንድ ወረዳ ናት ያለችው አማራ ላይ ራያ ራዩማ ማለት ምን ማለት ነው? በቀደም ምን እያለ ቆቦ ናት አለ የቀረችው ከራያ አዘቦ ከወለጋ ቆቦ ናት። ቆቦን ወደ ትግራይ የማምጣት ነው እንትኑ መፍትሄው። እንዳልኩ ራያ ራዩማ የሚባለው ኮንቴክስቱም ትክክል አይደለም።
راهي عزوه كتباله وهي عزوه نو مبالي يالبت ايدنتيتي ما طفاتنا يتغراي ايدنتيتي ما طفاتنا راهي رايو ما معناتنا سلازي قبونات يقرچو ميربشو يالو اهون زا قبوله يمتو سفر يسفروا عمارا ليلا بوتا يرايا يسفروا عندنا دكتور عينتوم يا عمارا انتن تنياسنسالو سلازي مندنو مهون يالبت اهون انزي نغرچ تفطروا الاهون عدل بقدم بيالو يتغراينا يا عمارا حزب يا عد استدداري غچت يلو يا تاريخ مصت هونو لمجمر يا غزي يجو اورومو يجون يا استدادرو غوجي ميبال اورومو يمجمر يا غچت هونو الاهون بلصغنا سي استدادرن يتفطرو غچت لهولتنيا غزي نو متاوق ياللبت دم يانيو اورومو نو يالكدم مجمر يا غچت يتفطرو اورومو نا انا من لله نو هيستوريكالي غطمو سلمياق نو هي امارا نا تگراي يغطوش يوها يدنبر غچت غطمو تاياق اهون دمو رايا قوبو ميهون مراو تگراي يالو يسطاچو ماننو امارا اشنف الگبا ماننو بلصغنا نو يهنن مريت نصاوتتو لنسو يسطاچو انجي امارا متو وقتو اشنفو مريت التقطاطر بلصغنا نو يهي متاوق قلبت يهنن حزب بسدر بدرسبت سقاي يتاغلو حزب بتام بوزو نو دكتورم تاقو يهونال تگراي سراويت يتقلاقل بزي مريت معناتنو بوزو جينوسايدوچو منام تهزب اهونم گن متاوق قلبت امارا براسو ማለት እነዚህ ክሌሞች አሉ ወደ ግጭት አልነበሩ ብልጽግና ነው ወደ ግጭት ገብተው ቲዲኤፍ ከስምንት ወር በኋላ ቲዲኤፍ እንደገና መልሶ ከተቆጣጠረ በኋላ ከራያ ሰው አላፈናቀለም አላፈናቀለም ከቆቦ ፈርተው ሆነ ቆቦ ቆቦ አልገደለም በመቶዎች የሚቆጠሩ የቆቦ ነዋሪዎች አልገደለም እኔ ልንገር አንድ ነው አይደለም ማታውቀው ነው ካላወቅ መረጃ ከሌለ እሺ መረጃ አለ ልንገር አይደለም ስሜት መከላከል የለም እየጨረስን ነው አየጨረስን ነው ነው መከላከል አይነት ሳይሆን እነታው እኔ ወነታው ነው እኔ የሞቱትን ልንገረው እሺ አላፈናቀለም ከማጣ ልንገር ሌላው ቀርቶ ከመሆኑ 600 ሰው በላይ አላፈናቀለም እሺ ከመሆኑ ጠይቀይና ልንገር አላፈናቀለም ለማጣ እንደገና እሺ ጠይቀይና ልንገር ምንድን ነው ያጋጠመው እሺ የትግራይ ሰራዊት በጎንደር ሲሄድ ማንንም ሰው አልተፈናቀለም አይደለም የተቆጣጠሩት በፊት ስለሚያቃቸው በፊት ማለት በወሎ በኩል ህዝቡን ሲያሸብሩት ከቆቦ ከወልዲያ ከመናምን ተፈናቀሏል ካላማታ አልተፈናቀለም ተወሱ ካላማታ አልተፈናቀለም ሌላ ቆቦ ላይ የሞቱት ምንድነው መሰለ ሄደ ለመሆኑ አጥንተዋል ቆይ አንተና ነው የት ነው መረጃ ይዘህ ነው አይደለም ቆያ የቆራረጣችሁ እኮ አይደለም እኔ አስጨረስኩ አይደለም የሞቱትን ያልከኝ ልምጣል ያሳዝናል በዚህ እንኳን ማመን በጣም ነው ችግር የለውም ከኔ ይሁን እኔ ቆቦ ላይ በስንት ሚሊዮን ብር ተማደርገው ያለሁት እኮ በታሪክ አሁን አልኩ እኮ በታሪክ ላይ ተመጣጣኝ ብንሆን ኖሮ ጥሩ እንትኑ ምን ለያየው በትርጉምና በመናም በፋክት እኮ አንለያየው ምንም የታሪክ ግን አሁን የሞቱት ትላንትና ፍልሰላ እኮ አበዛቸው ነው ልጨርሳስ አይደለም ትላንትና 600 ሰው በላይ የሞቱት እውነታ ለማወቅ ታሪክ ማወቅ አለ ማወቅ የፈለኩት ቆይ ይሁን እሳቸው ምን አሉ ዶክተር ሲሳይ በስምንት ወር ጊዜ ውስጥ ከራያ አካባቢ ላይ ወደ እንደመሆኑ የሄደ የተፈናቀለ የለም በአማራ ልዩ ኃይል ብሎ ደመደሙ አሁን ላንተም ያቀርብኩ ያለሁት ከሳቸው ጋርም አልተከራከርኩም እኔ አሁንም ላንተ ያቀርብኩ ያለሁት ከስምንት ወር በኋላ ቲዲኤፍ እንደገና ራያን ሲቆጣጠር ከአላማጣ ሰው አልተፈናቀለም ወይ ነው ይያልኩ ያለሁት ከማን ጀምሮ ባጭሩ አልተፈናቀለም ካልከኝ እኔ እንኳን አልከራከርም እሺ ሁለቱም ለሄድልህ እሺ ወደ መሆኔ አልተከፈናቀለም ይለው ጌታቸው ሰምቷል አይደለም እናቱ እንኳን ያለማጣ ነው ነው እኔ ያው በነገራችን ስተት ኮት እንዳልደረገ ወደ መሆኔ የተፈናቀለ ሰው ይለው ብዙ ሰው አለ ገና አሁን ሊመለስ አይደል ወይስ ተስፋ አሁን ተመለሳለች ተብሏል የተፈናቀለ ዳሩ ነው ቆይ ከአላማጣ ወደ መሆኔ ተነግን ተከትሎ ይሄዳሉ የተነጋባላትና ደጋፊ ነው እንጂ በልዩ አይነት የተፈናቀለ የለም በልዩ አይነት ተፈናቀለ የለም አንተም ደሞ በቲዲኤፍ ከዛ አከባቢ የተፈናቀለ የለም ወይ ነው አልተፈናቀለም ኮንቴክስቱን ግን እናገራለን ኮንቴክስቱ አይደለም በቃ ተፈናቀለ አልተፈናቀለ ኮንቴክስቱ እኮ ነው ካርባ ሽበ ላይ የነበረው ጃራ ላይ የነበረው አረሰን አሁን በቃ ይወላ አይደለም የቆባ ህዝብ እኮ ያያያችሁ ስለ ያላማጣ የራያ አዘቡ ምጭምር ነው ይወሉት ዶክተር ሲሳይ እኔ የኔ ተራኮ ነው እንትና አይ ያንተ ስራ ነው ያንተ ተራ እመጣበታለን ይወላችሁ ይሄ አክቲቭ ታሪክ ነው ወደ ኋላ መጻፍ አናገላበት የራያ አከባቢ ህዝብ ዶክተር ሲሳይን ይሰማል ተስፈክሮ ሲል ይሰማል ስለዚህ ይሄ ምንም ማጣቀሻ ታሪክ አያስፈልገንም አሁን ማብራራም አያስፈልገንም እዚህ ጉዳይ ላይ ማለት ነው በቃ ከራያ አከባቢ በአማራ ልዩ ኃይል አልተፈናቀለም ዶክተር ሲሳይ ካለ አለቀ ይሄንን ማን ያውቃል ያከባቢው ህዝብ ያውቃል
بزي بقول لهم متى عندهم بتيديف كعلامات أكبابي يتفنك على سوي يلا ما تقدر متى كشة ما مرة رأس في الجنة مهي شرسن سلزياهم ودا يرايا من ديت بسلامي نور عليهم يلوم بهو لدرجة كوس شرسن لنا ده أنا على الدل ما قنيت هذا المزكوم سكو ما مرة رأس بزوج أمرون سلزي إيش شرسن إيش بزوج أنت على تشين عندك هو يرايا عزوهز كتغرين دارن داستردر وست أوي بيجت يلهم كليلو يتغري استردرم كليلو استردر يوتش تاريخه يلهم إيه تجمعرو عن إيه هذه كمت أبو خالة نزه هيستوريكالي يشوا نجستات نيشوا مسافنت تغرين لموقدات ودول لنا وده غندر يوصلوا أشوا كهذا يوتشنا هيستوريكال من نشأ شوسلو لذي عندنا بيجت عندال لايوس عندالكم لدغمو كاماراغا علوهم لاشي يالو سناتين عندك كانم يا مراهز يتجريهز بدمبرم بوهاجت أشم بوهام بجت أشم تجايت هيك. لسيم بو سمين سجدة يالة بزيم سلمت يالة وسناتين بزيم وجرانا سمين وده تجري هون وجران وده دمبيا يالة دمبراتين بجت أشم بدمبرم بوهام تجايت هيك. أون جنجت تعلق إهنن جت يتندى. وده سكالمة تعلنو إهنن مواقع لبني يقاية زملو هيستوريكال نايم مثلاً نمل. أهون من دونه قيتشته وده قيتشته لمن عمره كليه ما حياة من عمنا عمتكو كليه ما يارجونا برادل يارونا بر يه قيتشته يمت علوم دونه يا بلس قلنا ما راو تقرأين هات دو تقرأين ناس أو تصل عمارة ستة عمارة تاتا كي وشنا الكليم لم يقدر بجت من عمن بيم الدبم نمارتنه يهن بمستأتو يا عمارة انتنو يا بقلي تمكن ملكه وقيتشته على نبره عتليش تهون مهون نهال بهزمك ريتا تفترال بإليتم تفترال أهونم بقدم لاتم بيوالو كومينال قيتش تعدلهم هوريزونتال عدلهم بوليتيكيو يوش عن نساسوت تاتاكيو يوش عن نساسوت ليهك عن نساسوت قيتشت نونجي أقات أمو بهزم لاي براسو تناساسوتو قدم بيوالو أهون بس إدامانا برومي عالي برومي عالي بسومالي عالي بعفرنا بسومالي عالي كومينال قيتشت ميبالا عدلهم بعفرنا بعمار عالي بتوسنا بكل بعفرنا بوجرات بكاي بريع زو نبر بفي كومينال جيت ندزي عين تجيت بعمارنا بتجري قط مياك ما هون عدد لب إيه ما هو قلبن هون لم دنو إيه نقدل جيت تو أدرجو هون من دنو هون يقلبت بس تي بلس قلنا عستد أدرون لعمارا تات أك أو تحصل في يساتون هون ما درا دري أدرجون وده تجري ملسو وده نبر نبت ستاتس كو أنتي وده نبر نبت نملسنا كذا أهون عندما نوعيه كدكتور جا تاريخم ديموغرافي يهز نتنم نوعيه لكم جيزي مسألة تعلبت قيتشتو تاتتو ودو يجت عندنا متاع هزو عندنا ميفلقو لما متعتم مجمرة ينبرون يهنن بغررة يتهزو أهون بغررة تيزو يعلون تلقو نزاي هوننا اللي توشو إلي توشو تدقق ميسن كرار ودزي دنمت عدلون دي ساتن إيه تنشنو يفترو أكل نز أيادركو عمارانا تقرأين ياقاج أكل نز أيادرك انتونو السن نيتراليز يادرك من جمري يعني يتفترو كوال عدس كستت يعني عدس كستتنا عدل ما هون يتوزونجي أنينا دكتر سيسايكو بلس قلنا يعني نوره لعمارة بايسات أونور يهن نجيت كوان درس ما دلهم بويت بمنامن نبر من فتاة تجينا إنتنا الكوكازاب في المدرسة يهن هالي توزن تنبر سلزي أهونم هز هز وجيت يلو عدس بتفتر أو كونتكست إنه أهون توزو يلو يهن إني ملسنا نوه هاي بقليت مجمرة كذا بقليت كتوجين وهلا وده هز مورد إن شلال ستاتس كو أنتي ويملس إليتم عمارة لنجراجو كاس إيه من اللي سلطان كمان تحتاجو بفيت بعمارة نبت قري يلي قيتشت يلن أزي عمدس إنسي يلو يتوسن على ريكارد ديونا قيتشت كذا هو حلاقين مسافن توچو منامنو چو يلن يهون حيان يوك فلا زمن بروجيكس لمن أرغدو هال فلا زي هنن هنن نو هنن نو يزنان ولا دقيقة مادت ولا دقيقة نو يا قديسو سفا على قزي وسدان السو انوي اني توسن تلبل نو يمجم مريونا غار عندن يابلس غنار لمن چنكر يمتاو ችግሩን የፈጠረው ራሱ የተነክ አመራር ነው ወደ ግጭትም የወሰደው እንጂ እኮ ታስታውስ ከሆነ ይሄ ጥያቄ ባለፉት 20 30 አመታት ሲነሳ ነበር አሁን በብልጽግና አዲስ የተነሳ አይደለም የወልቃይት ተገደ ማነት ጥያቄ ተራጆ መቸ ነው በሄድ ግዜ እኮ ነው
የራያ ማንነት አስመላሽ ኮሚቴ በተለያየ መልኩ ጥያቄውን ስናቀርብና መጽሐፍ ሁሉ የጻፍነው 2005 ጀምሮ እኮ ነው። ይሄን ጥያቄ በጽሑፍ እንኳንና በተራጀ መልኩ ስናቀርብ የነበረው ከተነግ መሪዎች ጋር በተለያየ ደረጃ ስንነጋገር የነበረው ራሱ በኢህአዴግ ጊዜ ነው። አዲስ ጥያቄ አይደለም። ስለዚህ አሁን ብልጽግና እንትስላለ አድርጎ መረዳት ስተት ነው ያማንኩም አክቹዋል ግጭት ማለት ነው። ሁለተኛ ስታተስ ኮ አንቴ ከመጣ ወይም ወደ ነበረበት ሁኔታ እንመለስ ከተባለ ወዴት አሁን ለምን እንደው የትላንትናው ብቻ እናስበው? ለምን በቀደመው ማናደርገው? ይሄ አሁን የነዚህ አካባቢዎች ወደ ትግራይ ሳይካለሉ በነበረው በጎንደርና በወሎ እና በትግራይ ብለን ልንሄድ ነው ማለት ነው። ከ1949 በፊት እንሄድ ከ1933 ነው። ስለዚህ ስታተስ ኮ አንቴ ካል የትኛው ላይ ነው ነው አሁን ጥያቄው? ቆየ 84 እንሄድ ነው ለሰላም አይደል ያልነው? 84 ነው ነው 84 ሪፈረንስ። እሺ 84 እንሄድ ከተባለ 1938 እና 1949 ነው ሪፈረንሳችን። ቢያንስ ግን ቆየ ልንገር፣ የተቀየረው 1938 እና የመራው የደው ደግሞ 1949 ነው አይደለም የተቀየረው ለመጀመሪያ ጊዜ በታሪክ ማለት ነው። ሪፈረንሳችን ከሆነ እሱ ነው። እሱን አንቀበለው ካላችሁ ደግሞ ሀፋፉን 1984 ደግሞ ምን ሆኗል? የተወሰነ መሬታችን ወደ አማራ ቀርቷል፣ የተወሰነው ተመልሷል። የቀረለ አንዱ ችግር ምን መሰለ፣ የመስፋፋቱ ሂደት እናንተ በአማራን የአማራን ተስፋፊ ትላላችሁ። እኔ እስከማውቀው አሁንም ከአንተም መረዳትና ከሌሎችም መረዳው ተስፋፊው የትግራይ ልሂቅ ነው። በአማራ ቆየኝ ታሪክ እየጠቀስኩ እኮ ነው ያነሳው። እየተደማመጥን እንጂ እኔ እስከማየውልህ ባነበብኩትም በታሪኮችንም ወስደህ ወልቃይት ጠገዴ፣ ሰቲት ሁመራ፣ ጠለምት በጎንደር ክፍለ ሀገር ስር የነበረ በጌምድር ጎንደር ጠቅላይ ግዛት ስር የነበረ ነው። ከዛ በፊት ቆየኝ፣ ከዛ በፊትማ ትግራይ የሚባል የራሱን የቻለ አንድ አስተዳደር አልነበረም በታሪክ ከወሰድ። ከዛ በፊት ወሎ የሚባል ጎጃም ወይ ወለጋ የሚባል አስተዳደር አልነበረም። ጠቅላይ ግዛት የአጼ ዮሐንስ ዘመን፣ የውቤ ዘመን፣ የእሱ አጋዲ ዘመን፣ የወለስላሴ ዘመን፣ የራስ ሚካኤል ዘመን ትግራይ አንድ ሆና የተዳደረችበት። ይህን እንኳን እኮ እየነገርኩ ነው። በእነሱ ጊዜ አልነበረም ካልከኝ ወደ ታሪክ ስንመጣ ጅማም እኮ በጅማ አባጅፋር ነበረ። ወደ ታሪክ ሳንሄድ እሱ ስላነሳ ነው ዝም ስላልከው ነው። ከዛ በፊት በታሪክ ከሄድክ ወለጋም በተለያየ የተዳደር ነበረ፣ ጅማም የራሱ ነበረው፣ ሸዋም እንደዚሁ። ስለዚህ በትግራይ ጊዜ እንደውም እንደ ሸዋ ወይም እንደ ወሎ እንደ ጎጃም የራሱ ንጉስ አልነበረውም ትግራይ በታሪክ። እንግዲህ ልጠቅስልኝ ትችላለህ፣ እከሌ ንጉስ እከሌ ብለህ ራሶች ነበሩ። እነዚህ ራሶችም የተለያየ ምስራቅ ትግራይን የሚያስተዳድር፣ ማዕከላዊ ትግራይን የሚያስተዳድር፣ በተወሰነ ምዕራብ ትግራይን የሚያስተዳድሩን ራሶች ነበሩ። አንዱ ጠንካራ ሲሆን የተወሰኑትን ያስገብራል፣ ሌላው ደካማ ሲሆን ይለያያል። ከጠቅላይ ግዛት አስተዳደር በፊት በነበረው ታሪክ ይሄ አንድ ግምት ውስጥ ቅድም ስላነሳ አይደለም። ቆየ ሌላ ጊዜ ተመልሰን ትግራይ አጠቃላይ። ክቡራን ተመልካቾቻችን የመጀመሪያው ምዕራፍ አጠናቀናል። ወደ ሁለተኛው ምዕራፍ ነው የምንሄደው። መጀመሪያ ላይ ይሄ ውይይት በአንድ ሰዓት ከ30 ይጠናቀቃል ብለን ነበረ። አሁን 2:19 ነው የፈጀው። በጣም ተጨማሪ ሰዓት ወስደዋል። እንደዛም ሆኖ ግን አረካንም ነው የሚሉት። ሌላ ጊዜ ግን ከሌሎች ጋር ሌሎች ሰዎችንም ጨምረን ነው የምንሄድበት። አሁን ቀጣዩ ምንም በጣም ስትሪክት የሆነ የሰዓት ቁጥጥር የምናደርግበት የኢትዮጵያን ሕገ መንግስት በተመለከተ ፕላስ አስተዳደራዊ መዋቅሩ የኢትዮጵያን ችግር ፈቷል ወይስ አልፈታም በሚለው ላይ 10 ደቂቃ መጀመሪያ ላይ አንደኛው ጥያቄ የመጀመሪያው ጥያቄ ከተስፈ ክሮስ ነው የሚጀምረው። ይህንን ለምን ቅድም ከዶክተር ሲሳይ ስለጀመርኩ የኢትዮጵያ ሕገ መንግስት እና የኢትዮጵያ አሁን መዋቅር አስተዳደራዊ መዋቅር ሲቀረጽ እና ሲዘረጋ አስገዳጅ ነባራዊ ሁኔታዎች ነበሩት ወይ ወይስ ህወሓት ወለድ ነው ብለህ ታምናለህ? ያው አንተ እንደዛ እንደማትል አውቃለሁኝ። ፕላስ የኢትዮጵያን ችግር የኢትዮጵያን አንድነት አጠናክሯል ብለህ ታምናለህ ወይ? በዛን ጊዜ ህወሓት የዘረጋው መዋቅር ይሄ አሁን ያለንበት አወቃቀር ፕላስ ህገ መንግስቱ በዛ መልኩ መጻፉ ለኢትዮጵያውያን አብሮነት ወይንም ለኢትዮጵያውያን አብሮ መኖር አስተዋጽኦ አበርክቷል ወይስ ኢትዮጵያውያን አብሮ እንዳይኖሩ ነው ያደረገው ብለህ ነው የምታምነው?